እንዴት እንደሽ? እሺ እንደ ግጅሽ ነገሬ በስቲ ነገሬ ታሪኬ ታሪኬ ተቀይሮ ተቀይሮ በክብር በክብር እቆማለሁ እቆማለሁ። በጣም ተወጅኛለሽ። በጣም ካንቺ ደግሞ በላይ በጣም ባልበትሽ ወደኛል። በጣም አሁን ስለሚወድ ብቻ እንዲህ ነው ያለው። ብቻ አንቺ ሂጂ ብሎ ማለት ነው። አንቺም አላየሽም ማንም አላየ ደብዳቤ ጽፎ በአንቺ ላይ ልከዋል። እንዳትዋሽኝ። አላየሽም አይደለ? አላየሽም። በደብዳቤው ለሱ እንዲህ ብለዋል። ሁሉም ወደ ከጻፈ በኋላ በመጨረሻ ላይ ለእኔ ማለት ነው በመጨረሻ ላይ ቀድሜ ነበብኩ ይላል ደብዳቤው ማለት ነው። ሰባት ጥያቄ ነው ማለት ሀያ ሐምሌ ሀያ እስቲ ዝግሩ ያልተከፈተ ነው ክፈታውን። ለማድነው ከፍ ማድረግ ከብረ የምታከብር ትበራክበይ መሸላለም ማብቃት ደቁም ነገር ስንቱ አረፈ እፎ ያለ ወዳንተ ሲመጣ አመለጠ አንተ ጉልበት በጠላት መልጋጋ ምክንያቴ ብዙ ነው እጄ ብዙ ሃሌሉያ። ሐምሌ ሀያ ነው ጻፈው። ሐምሌ ሀያ ሐምሌ ሀያ ሀያ 11 ይላል 11 ይላል። እሺ ይድረስ ብሎ ጀምሯል። ይድረስ ብሎ ነው ጀመረው። ወደ ታች ወደ ስታይ ጫፍ ላይ ማለት ነው። ወደ ታች ጫፍ ላይ ቀድመህ ስላነበብኩ ልጅ ተሾመ ነው የሚለው ታች ያለው ትንታ ጭብጨባ ሰማሴ ጨብጨባቸው ለስማ ውለታው በዛ ሰላሙ በዛ ሰላሙ በዛ ሰላሙ በዛ ጨብጨባቸው ለስማ ሲ የብቻዬ አንተ የብቻዬ የብቻዬ አንተ የብቻዬ ወግ ማረጌ አንተ ወግ ማረጌ ማንንም እንደስም ይላለው የተደረገልኝ ከማንም በላይ ነው። ቺዝ ማንንም እንደስም ይላለው የተደረገ በእዳ ምክንያት በከባድ ሁኔታ በጭንቅ ውስጥ ነው። አንድ ሲንከራተት ትላንትና በእጅሽ ያለው ንብረትሽ ሀብትሽ ለሰዎች መልካም ስራ አድርጋለሁ ብለሽ በተነሳሽ በዛ ምክንያት እሺ እጅሽ ወደኔ እንዲያርክስ ወደኔ እንዲያርክስ እንዴ በሰ ማርታ በስቲ ማርታ እግዚአብሔር ይፈርታል እግዚአብሔር ይፈርታል። በምክንያትሽ ቤትን አጣው በስቲ በምክንያትሽ ቤትን አጣው ቤትሽ ከእጅሽ ወጥቶ ራሱ የዳዎችን ሁሉ መከል ባለመቻለሽ የስራ ጉዳይ ሁሉ አሁን ቦታ ለቆ እሱም አንቺም ያም ብቻ አይደለም ደሞ ሰይጣን አመቱ ከማለቁ በፊት ድንገታ በየሞት አዋጅ በቤትሽ ሻሎም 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 ልጄ ነች የሞት አዋጅ ነው ማያው አፍርሻለሁ ለጌታ አሜን አሜን አፍርሻለሁ ለጌታ አሜን አፍርሻለሁ ለጌታ አሜን አሜን። እየመጣብሽ ያለው በሽታ አለ። እየመጣብሽ ያለው ከባድ ክሳሮች አሉ። ባንቺ አቅም በፍጹም መከፈል የማትችዩ እዳዎች እየመጥመጥብሽ ነው ማያው። ቀጥሎም ማለት ነው ምን ጉዳይ አለሽ ከግብር ጋር በተያዘ? አዎ ግብራው ያልተዘጋ እንት ነው ያልተዘጋ አለ አላው ይዘጋ ያሚን ይዘጋ ኢየሱስ ከታና እጃችን ከፈሩ ሰንደ እንዲህ ብየላው ይፈልጋለሁ። በመታቁም በማታቁም መንገት በእናንተ ላይ የመጣው የተኛው ኢዳ
በጌታ በኢየሱስ ዛሬ ማታ ተከፍሎላችኋል። አሜን። ለአንዳንዱ በኢየሱስም ተሰረዘ። አሜን። ነገርሽ ሙሉ ሆነዋል። አሜን። ታሪክሽ ተቀየረ። አሜን። ጨለማ አገኛችሁ። አሜን።